ግን በጥረት በመቆፈር በሩጫ በታለን በብዛት በመሮጥ መኖራቃለሁ ደግሞም በእግዚአብሔር መለኮታዊ ቅባት መኖራቃለሁ እኔ ግን ምን ትመርጣለህ ብትሉኝ ከዚህ በኋላ በታለንትና በቁፋሮ ሳይሆን በእግዚአብሔር ቅባት መኖር መርጣለሁ እግዚአብሔር ቃል ሲናገር ቀንበርን በተቃወምክ ጊዜ ተሰብራለህ ድህነት በጣም ቀንበር ነው ቀንበር አንድ እላያችሁ ላይ ያደረገውን አካል ሊጠቅም በሚችል መልኩ በእናንተ ላይ የሚሰነብት በቀንበር ተጽዕኖ አድርጎ ለሚያሰራችሁ ወይም ለሚያሳረሳችሁ ጉልበታችሁን የሚያሰጥ ተጽዕኖ ያለበት ነገር ነው ቀንበር በረከት አለ አጋንንት የድህነት ቀንበር የጠመደበት ሰው ይሄ ቀንበር እግዚአብሔር መጥቶ ካልሰበረለት በስተቀረ ቀንበሩ እላዩ ላይ ይሰነብትበታል ዛሬ እግዚአብሔር አምላክ የሚሰብር ቅባት ያመጣል ቀንበሩን ሰብረት ይወጣል መዝሙር 23 ቁጥር 5 ላይ በፊቴ ገበታን አዘጋጀልኝ በጠላቶችም ፊት ለፊት ራሴን በዘይት ቀባ ምናልባት እዚህ ውስጥ በህይወታችን በጣም ራሳችን ገበታ ያዘጋጀን ራሳችን ቆፍረን ራሳችን ያዘጋጀን ራሳችን ምንጠቀም ራሳችን ምናዘጋጅ ሰዎች ይሄ ቃል ለኛ ግራ ነው ምክንያቱም እኛ ከቆፈርነው ካዘጋጀነው በላይ የእግዚአብሔር ቃል ሲናገር ገበታን ራሱ እግዚአብሔር አዘጋጀልኝ full of bride ጠረጴዛ ሙሉ ገበታ ለኔ ተዘጋጀ ነው የሚለው ዳዊት ምንም አልቆፈርኩም ምንም አላረኩም ነገር ግን እግዚአብሔር ራሱ ምን አለ አዘጋጀልኝ ያ ያዘጋጀውን ነገር ደግሞ ለጠላቶቼ አሳያቸው ምን አርጎ በጠላቶቼ ፊት ለፊት ራሴን በዘይት ቀብቶ ስሙኝ የእግዚአብሔር በረከት ዛሬ እዚህ ያላችሁ እግዚአብሔር በርግጥ ራሱ የሚባርከው በረከት ራሱ የሚያመጣው መትረፍረፍ ራሱ ሰዎችን የሚያነሳበት ማንሳት በቁፋሮ በላቡጤት በሆነ ታክቲክ እጃችሁ ላይ የሚገባ አይደለም የእግዚአብሔር በረከት ራሱ እግዚአብሔር የሚያደርገው በረከት ነው በሌላ አባባል ከገበታ ጋር ቅባትን አገናኘና ራሱ ለገበታ ራሱ ለተዘጋጀ ማዕድ ራሱ እግዚአብሔር አምላክ ለሚያስፈልገን ነገር ቅባት እንዳለው ነገረን አንዳንድ ሰው እዚህ ውስጥ አሁን እንደው አሁን አንድ ሰው ወይ ሁለት ሰው ሶስት ሰው ባስነሳ በጣም ታታሪ ሰራተኛ ነው የሚል ባስነሳ እድሜውም ዘመን ሙሉ ምን ያህል እንደቆፈረ ምን ያህል እንደዘራ ምን ያህል ደግሞ እንደሰበሰበ ይነግረናል ፋይናሊ ግን ምን አለ ብለው ምንም ይላል ቢክራይ ከፍላለው ወይ ደግሞ ምናምን አየ በላብ ውጤት የሚመጣ ነገር አለም መስራት ጥሩ ነው እውነተኛው ከፍታ እውነተኛው ክብር እውነተኛው ብልጽግና እውነተኛው መትረፍረፍ ግን እግዚአብሔር ራሱ በመለኮታዊ ቅባት አንተ ላይ ሲያመጣ ሚሳብ ነገር ነው አሜን አንድ ሰው አልገባውም አሜን አላለም አሜን እግዚአብሔር አምላክ ነው አንተን ለብልጽግና ሊቀባ ይችላል ይሄ ማለት ዛሬ አንድ ሰው እዚህ ውስጥ በጣም በብዙ ነገር የሚቸገረው ሰው የእግዚአብሔር ቅባት እላዩ ላይ ካረፈ ገበታ ተዘጋጅቶ ነው እንጂ ቆፍሮ አይበላም ከዚህ በኋላ አንድ ሰው አሜን አላለም እዚህ ውስጥ እኔ ገበታ ከዚህ ቀን በኋላ ይዘጋጅልኛል ይበል በብዙ ልፋትና ድካም የምቀበለው በሉ ምንም ነገር አይኖርም እግዚአብሔር ፊት በሉ ዛሬ የምትረዳ እጅ በሉ በላይ ላይ ተመጣለች እግዚአብሔር ቀንበሬን ይሰብራል ይሳካልኛል በሉ አንድ ሰው ጮሆ የእግዚአብሔር በረከት በሉ ባለ ጠጋ ታደርገኛለች አሜን ብዙ ሰው ደክሞ ምንም አልተቀበለም ዛሬ ግን በጌታ በኢየሱስ ስም በእግዚአብሔር መለኮታዊ ኃይል ከዚህ በኋላ የምትነኩትን ነገር ብለስድ የሚያረግ የሚያትረፈርፍ ጸጋ በኢየሱስ ስም ትቀበላላችሁ አሜን ስኬት ፍጥረታዊ አይደለም ብልጽግና ፍጥረታዊ አይደለም መትረፍረፍ ፍጥረታዊ አይደለም እግዚአብሔር በእግዚአብሔር መለኮታዊ ቅባት አንተ ላይ በሚያመጣው መለኮታዊ ኃይል እግዚአብሔር የሚቸርህ መለኮታዊ ኃይል ነው ብዙ ሰዎች አንድ ነገር ከሆነ ሰው አይተው
አንድ ስኬትን ከሆነ ሰው ኮርጆ ወይም መስሏቸው ማለት ይችላል ሞከዋል ላለፉት 10 15 አመት ነገር ግን ምንም ጠብ ያለ ነገር የለም ህይወታቸው አንድ ኢንች ፈቀቅ አላለም ለምን ካላችሁ በኃይል የሚሆን ነገር አለ በኋላ ብዙ ነገር አሳያችኋለሁ እግዚአብሔር ግን ሲቀባ ገበታ ያዘጋጃል በጠላቶች ፊት ለፊት አይሳካልህም ባሉ አይሳካልሽም ባሉ አይሆንለትም አይሆንላትም ባሉ የትም አትደርስም የትም አይደርስም በተባለበት ፊት ለፊት እግዚአብሔር አንተን ራስህን በዘይት ይቀባል ለዚህ ነው ሰው እንዳይበቀል በቀል የኔ ነው ያለው እግዚአብሔር በመንደር የሚበቀለው ካለ አንተን በብልጽግና በስኬት በመትረፍረፍ በሌላ ፊት በወዳጆች ፊት አይደለም የሚለው በጠላቶች ፊት ለፊት እያሰረረ እያሳበደ አንተን ወደ ከፍታ ከፍ ከፍ ማረግ ይጀምራል አንቺን ማንሳት ይጀምራል ለምን ካላችሁ እግዚአብሔር አምላክ የሚያዘጋጅ አምላክ ነው ይሄ እግዚአብሔር ቅባት በአንድ ሰው ላይ ይመጣል ዛሬ ይሄ እግዚአብሔር ክብር በአንድ ሰው ላይ ይመጣል ይሄ እግዚአብሔር መንፈስ በአንድ ሰው ላይ ይመጣል ዛሬ በነገራችን ላይ ድህነት ገንዘብ ማጣት ብቻ አይደለም ድህነት በሁሉም አቅጣጫዎች ላይ አብስታይንድ መሆን ነው መገደብ ነው እሰራለሁ ትላለ ትገደብ አታልፍም ከሆነ ኤሪያ የሆነ ነገር አከናውናታለሁ አታልፍም ከሆነ ቦታ አታልፍም እዛው ጋር ቀርቀሮ ነው የሚያስቀምጠው ወደ ኋላ አፈናፍን አትችልም ይቀረቀራ ካገር ወጣለሁ ብትል ተቀርቀሯል አትሄድም የትም አትሄድም እንኳን ቪዛ ፓስፖርቱ ምጅ ላይ አልገባም ቢገባም ደሞ ካገር አትወጣም የተቀረቀረበት ሰው በሁሉ ሊሚትድ የሆነ ሰው እሱ የድህነት መንፈስ አታክ ያረጋው እግዚአብሔር ደግሞ ለመስበር የጠራ ይሄንን መንፈስ ነው አንድ ሰው እጆቹን አንስቶ ይሰበራል ይበል አንድ ሶስት እንደዚህ ያርግ በዙሪያ ያለ ነገር ሁሉ በሉስ አላሳልፍ ያለኝ በሉስ አላፈናፍን ያለኝ ነገር ሁሉ በሉ ዛሬ የመጨረሻ ይሆንለታ አንዳንድ ሰው ገደቡ ሁለንተናዊ ነገሩ ላይ ነው ጤናው ላይ ገደብ አለ ሩጫው ላይ ገደብ አለ ዲዛይን አርጎ አቀዶ ሊሰራ አፈልጋለሁ ያለው ነገር ላይ ገደብ አለ እንጀራው ላይ ገደብ አለ እቅዱ ሐሳቡ ላይ ገደብ አለ አሁን እንደዚህ አረጋለሁ ሲል ወዲያው የሚመጣለት እጦቱ ነው ገደብ አለ እግዚአብሔር አምላክ ገደብ ያስጠሳል ዛሬ እሺ አይችልም እንዴ እኔ አንዳንድ ሰው አልገባኝም እኔ ያልኩ ያለሁት ገደቦችን አስጥሶ በመትረፍረፍ የሚባርክ ቅባት ላይ ይመጣል ነው ያልኩ። ይሄ ደግሞ ያንተ ስራ ውጤት አይደለም አሁን ማመን ብቻ ነው። አሁን እግዚአብሔር አምላክ በላይ ላይ ያመጣል። እስጆቻችሁ ነው እንሱና የትኛውን በልስቲ? የሐሳብ ድህነት በሉ። የኢኮኖሚ ድህነት በሉ። የእቅድ ድህነት በሉ። ማንኛውም ድህነት በሉ። አባበሉ ዛሬ በልጮህና ይሰበር ህያው እግዚአብሔር መስከረ ነው የቱ ጋ ነው እስቲ አንተ አንድ አቀደ ሉጣ ስትል ልክ እንደ ብረት ግድግዳ አንጥሮ የሚመልስህ ምኑ ላይ ነው የትኛው ጋ ነው አንተ ታቃለህ ላለፉት 10 5 አመታት ሞክረ ወይም 20 አመታት ሞክረ ያቃተ በቃ ኖርማል ነው ህይወት ብለ ከዛ በኋላ ቦር በመታገኘው ትንሽ ነገር ራስን ማኔጅ ያረክ ተቀብለህ የኖርክ እግዚአብሔር አምላክ ገደብ ሰባሪ ነው ዛሬ አሰብሮ አንድ ሰው ያወጣል አንድ ሰው አጮህ አሜን አላለም ከዚህ በፊት ነግሬያቸዋል እግዚአብሔር አምላክ ሲባርክ ቦር 20 ሺህ ብር የሚያገኘው የወሩ የቀን ገቢ ይሆናል አሁን ገደብ ተሰበረ የሚባለው እግዚአብሔር አንተ ካሰብከው ካለምከው ካቀድከው እቅድ ውጪ የሚያወጣ የመትረፍረፍ ቅባት በላይ ላይ ሲመጣ ነው አሜን እላችሁ እኔ ሁለቱንም ሎታ ህይወት አቀዋለሁ በጥረት መኖርንም አቀዋለሁ በቅባት መኖርንም አቀዋለሁ ምናልባት እናንተ አንዱ ሊሆን ይችላል መታቆት አብዛኞቻችሁ እኔ ግን በጥረት በመቆፈር በሩጫ በታለንት በብዛት በመሮጥ መኖር አቀዋለሁ ደግሞም በእግዚአብሔር መለኮታዊ ቅባት መኖር አቃለሁ
እኔ ግን ምን ትመርጣለህ ብትሉኝ ከዚህ በኋላ በታለንትና በቁፋሮ ሳይሆን በእግዚአብሔር ቅባት መኖር መርጣለሁ። እሱን ከመረጣችሁ ዛሬ ቀኑ ነው። አንዳንድ ኃይማኖተኞች የሚሰብኩትን ስብከት እኔ አልቀበልም። በዚህ ሰዓት ብዙ ኃይማኖተኞች ሰዎች ሊሰሙኝ እንደሚችሉ አስባለሁ። እኔ ግን እሱን ስብከት አልቀበለው። ምክንያቱም ምድር ላይ ያለን ቆይታ ጥቂት በመሆኑ ለምድር ነገር ስንሮጥ የሰማዩን ነገር ያሳጣናል ብለው የሚያምኑ የኃይማኖት ሰባኪዎች በምድር ላይ ያለውን ኖርማሊ እንደማንኛውም ተራ ኑሮ ተቀብለን መኖር እንድንችል የሚያስገድድ ነገር ይናገራሉ። አገርህ በሰማይ ነው በሚል ስብከት አልቀበልም። የሚቀበል ካለ ዝም ይበል። እግዚአብሔር በስጋ ወራት እዚህ ምድር የፈጠረኝ በእግዚአብሔር ጸጋ በሽታ እንድፈውስ አይደለም ድህነትንም እንድሰብር ነው የሚል ሰው ጮሆ አሜን ይበል። እግዚአብሔር ቃል ሲናገር ቀንበርን በተቃወምክ ጊዜ ትሰብራለህ። ድህነት በጣም ቀንበር ነው። ቀንበር አንድ እላያችሁ ላይ ያደረገውን አካል ሊጠቅም በሚችል መልኩ በእናንተ ላይ የሚሰነብት በቀንበር ተጽዕኖ አድርጎ ለሚያሰራችሁ ወይም ለሚያሳረሳችሁ ጉልበታችሁን የሚያሰጥ ተጽዕኖ ያለበት ነገር ነው። ቀንበር በረከት አይደለም። እግዚአብሔር አምላክ ስሙ ይባረክ። አጋንንት የድህነት ቀንበር የጠመደበት ሰው በቃ ይሄ ቀንበር እግዚአብሔር መጥቶ ካልሰበረለት በስተቀረ ቀንበሩ እላዩ ላይ ይሰነብትበታል። ዛሬ እግዚአብሔር አምላክ የሚሰብር ቅባት ያመጣል። ቀንበሩን ሰብረ ተወጣል። ሁለተኛው ምሳሌያቸው ኢየሱስ ክርስቶስ በምድር ላይ ምንም አልነበረውም። ኢየሱስ ክርስቶስ ደሃ ነበር ይላል። ኢንፋክት ደሃ ነበር ግን ደሃ አልነበረም። አንድ ሰው ሲጮህ ኢየሱስ ደሃ አልነበረም ይበል። ለድህነቱ ምልክት ሲሰጡን ኢየሱስ ክርስቶስ መሳፈሪያ እንኳን ውርንጫ ላይ ተቀምጦ ጋሪ ላይ ተቀምጦ ወይም አህያ ላይ ተቀምጦ ይሄድ ነበረ። ስለዚህ ላንተ ምን ያስፈልጋል? ዋናው የሰማዩ ነው ይላሉ። ኢየሱስ ክርስቶስ በውርንጫ የሄደው ድህነቱን ሊያሳይ አይደለም፣ የትንቢቱ ቃል እንዲፈጸም ነው። እግዚአብሔር ቃል በትንቢተ ዘካርያስ ምዕራፍ 9 ላይ ንጉስሽ በአህያ ጀርባ ላይ ንጉስሽ ይመጣል ተብሎ የተጻፈው ይፈጸም ዘንድ ነው እንጂ ኢየሱስ ክርስቶስ ደሃ ስለነበረ አይደለም። አንድ ሰው ጮህ እስቲ የኔ ጌታ በሉ። እስቲ ደሃ አልነበረም በሉ። አምላኬ በሉ። ጌታዬ በሉ። ባለጠጋ ነው በሉ። አንድ ሰው ጮሆ ጌታ ባለጠጋ ነበር በሉ። አሜን አሜን አሜን። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እንደዚህ ይላል፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ሆኖ ትሑትም ሆኖ በአህያይቱ ግልገል በውርንጫ ላይ ተቀምጦ ወደ አንቺ ይመጣል አለ ዘካርያስ በትንቢቱ። ሉቃስ ደግሞ ወይም ደግሞ ዮሐንስ ደግሞ አንቺ የጽዮን ልጅ ሆይ ዮሐንስ ምዕራፍ 12 ቁጥር 14 ላይ አንቺ የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ በአህያ ውርንጫ አግኝቶ በእርሱ ተቀመጠ። ኢየሱስ አህያ ላይ የተቀመጠው የድህነት ማስታወቂያ ለመሆን አይደለም። ኢየሱስ ክርስቶስ በአህያ ጀርባ ላይ የተቀመጠው አንዳንዶች እንደሚሰብኩት ድሃ እንደሆነ ሊያሳይህ አይደለም። በትንቢት ዘካርያስ ምዕራፍ 9 ላይ የተጻፈው ንጉሥሽ በአህያ ውርንጫ ላይ ይመጣል የሚለው ቃል ይፈጸም ዘንድ ያችን ውርንጭላ አምጡልኝ ብሎ ወደ ኢየሩሳሌም ወረደ ይላል። ምሳሌው አይመጣም። እንደውም በቆሮንቶስ መጽሐፍ ላይ እርሱ ይላል ባለጠጋ ሲሆን ነው የሚለው። እስኪ ኢየሱስ ባለጠጋ እንደሆነ ተናገሩ። እጆቻችሁን አንሱና ኢየሱስ በሉ ባለጠጋ ነው በሉ። የኔ ጌታ በሉ ድሃ አይደለም በሉ። ጩውና ድሃ አይደለም በሉ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ የጌታችን ኢየሱስ ክርስቶስ ቸር ስጦታ አውቃቸዋልና ሀብታም ሲሆን ወይም ባለጠጋ ሲሆን ማለት ባለጠግነቱን እየነገረን እናንተ በርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። አክቲቭሊ እኛን ለማበልጸግ ያሳያቸው ነገሮች ሊሆኑም ይችላሉ እንጂ ኢየሱስ ክርስቶስ ድሃ አይደለም። ፕራክቲካሊ ድህነትን ከሱ አይተው ድሃ እንድንሆን ሊያበረታቱን በዚህ ቃል አይችሉም፣ ማንም አይችልም።
እስኪ እጆቹን አንስቶ ኢየሱስ ክርስቶስ ደሃ አይደለም ይበል። ኢየሱስ ክርስቶስ በሉ ደሃ አይደለም በሉ። ትዚላቸዋል ኢየሱስ ክርስቶስ ያገለገለ ባለበት በጣም ውድ ይሄ አልባስትሮስ የሚባል አንድ የከበረ ሽቶ ነበር። አንዷ አንስታ ስትሰብረው እዛ ያሉ ሰዎች ሁሉ ምን አሉ ይላል? ይሄ ነገር ተሸጦ ለደዎች ያሉ ለምንድነው? ይሄ ማባከን ነው አሉ ይላል። ደቀ መዛሙርቱን ጨምሮ አግሮመረሙ ይላል። ኢየሱስ ተዋት ተዋት ኢንካሬጅ ተዋት የሚገባ ነገር አርጋለች። ደዎች ሁሉ ግዜ ከናንተ ጋር ይኖራሉ። እሷን ግን ተዋት። የከበረ ውድ ነገር እላዩ ላይ ሲፈስበት ዝም አለ። ምክንያቱም የኛ ጌታ የድነት ማስተዋቂያ አይደለም። ኢየሱስ ክርስቶስ ባለጠጋ ነው። አንድ ሰው አሜን አላለም? አሜን። አንድ ሰው ጮሆ አሜን ይበል። አሜን። ኢየሱስ በሉ ኢየሱስ ባለጠጋ ነው በሉ። አሜን። የኔ ጌታ በሉ እስቲ ደሃ አይደለም። አንድ ሰው ጮሆ አሜን አሜን ይበል። አሜን። ምክንያቱ ለምን መሰላችሁ? በብዙ ሃይማኖት ውስጥ ባሉ ተረቶችና ምሳሌዎች ወይም ደግሞ ጥቅሱ በተንሻፈፈ መልኩ ወደ ሰዎች ህይወት ውስጥ ገባና በመድር ያላቸውን ህይወት እንዲንቁ በመድር ያላቸውን ህይወት አቴንሽን እንዳይሰጡ በመድር ያላቸውን ህይወት በጣም የተዛባና የማይጠቅም አድርገው ሰዎች እንዲይዙ አደረጉ። And why God create you in this heaven when in this earth? ለምንድን ነው እግዚአብሔር አምላክ በዚህ ምድር ላይ አንተን የፈጠረው? በስጋ ዓለም ለመከራ ነው? ለችግር ነው? ለድህነት ነው? ድህነት መንፈስ ነው። እስኪ አንድ ሰው ጮሆ ድህነት መንፈስ ነው ይበል። ይወለ ድህነት ያጠፋሃል። በጣም በሚገርም ሁኔታ የሰዎችን ቪዥን የሚያዝ የመደፍጠጥ የመጨረስ አቅም አለው ድህነት። አንድ ሰው የሆነ ራእይ መጥቶለት ያንን ራእይ አደርጋለሁ ብሎ ቢያስብ if he doesn't have got the money ገንዘብ ካላገኘ አኮምፕሊሽ ማድረግ አይችልም። ሰው ቪዥኑን እንኳን ራእዩን እንኳን ውስጡ የመጣውን ሐሳብ እንኳን ለመፈጸም ገንዘብ ያስፈልገዋል። ገንዘብ የሌለው ሰው ራእዩን አኮምፕሊሽ ሊያደርግ አይችልም። እግዚአብሔር በየትኛውም ጊዜ የተኛውንም የሰማይ ቪዥን ሲያመጣ ፕሮቪዥኑንም አብሮ ይሰጣል። ፕሮቪዥኑ ብልጥግና ነው፣ ፋይናንስ ነው። እግዚአብሔር አምላክ ገንዘብ መጥፎ ነው አላለም። ገንዘብን መውደድ ነው የክፋት ሁሉ ስር ነው ያለው። የሚገርመው ነገር አቴንሽን ካልሰጣችሁት ፋይናንስን ወይም መትረፍረፍን እናንተ አትኩረት ካልሰጣችሁት በገባባችሁ የተሳሳተ ትምህርት የምትገፉት ከሆነ በፍጹም መትረፍረፍን ማየት አትችሉ። የሚገፋውን የማይቀበለውን አይቀበልም። one of the way አንዱ መንገድ እግዚአብሔር ወደ መትረፍረፍ የሚያገባበት ዋንኛው መንገድ ይሄን ሲክ ማድረግ ነው፣ መፈለግ ነው። አንድ ሰው መትረፍረፍ ለእግዚአብሔር ክብር ለኔ ተፈቅዷል ብሎ የሚያምን ሰው ካለ እጆቹን ያንሳና ለኔ ተፈቅዶልኛል ይበል። እኔ አምናለሁ በሉ። እግዚአብሔር አምላክ በሉ። እኔን በሉ ወደ ከፍታ ወደ መትረፍረፍ ያወጣኛል። ዛሬ ወደ ኋላም ይዘኝ ራእይ እንዳይፈጸም ሚያስቆዝመኝ ከላይ ላይ ይሰበራል። በኢየሱስ ስም ይሰበራል። ዛሬ የሚሰበሩ መናፍስቶች በጠቅላላ የዚህ መናፍስት ዘመዶች ናቸው። ሲሰበርልህ እግዚአብሔር አምላክ ነፃ ያወጣል። አሜን። ሲሰበርለት አንድ ሰው ወደ ስኬት ያልፋል። እግዚአብሔር ቃል ስለ ድህነት ሲናገር በጣም የሚገርም ነገር ይነግራቸዋል። እግዚአብሔር ቃል ሲናገር መዝሙር ምዕራፍ 10 ቁጥር 10 ላይ ድሃ ይልና ይዋረዳል። ከዛስ ይጎብጣል። ከዛስ ባያላንም እጅ ይወድቃል ይላል። ሶስት ነገሮች አሉበት ድሃ ሰው ላይ። ወይም ደግሞ በመትረፍረፍ እንዳይኖር የተገደበ አንድ ሰው በሶስት ተጽዕኖ ውስጥ ይወድቃል። ማኒፑሌሽን ናቸው። ተጽዕኖ የገባብ ያ ክፉ መንፈስ ወይም ያ መልካም መንፈስ ላይ ላይ የሚያደርገው ነገር ነው ማኒፑሌሽን የሚባለው። ለምሳሌ እግዚአብሔር መንፈስ በሰውየው ላይ ከመጣ ገላትያ ምዕራፍ 5 ቁጥር 22 ላይ እንደሚለው መንፈስ ቅዱስ ፍሬ አለው አለ። ዘጠኝ ነገሮች ትግስት፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት ምናምን ዘጠኝ ነገር ነገረን።
እግዚአብሔር ራሱ ማኒፑሌት ያደርጋል ሰው መንፈስ ቅዱስ አለበት ተብሎ እነኚህ 9 ነገሮች ካልታየበት መንፈስ ቅዱስ የለበትም ልክ እንደዚሁ የድህነት መንፈስ በነገራችን ላይ ማንንም ሰው ዲመን በላዩ ላይ ከመጣና እድል ካገኘ የሚገባበትን ያጋንንት አይነት መምረጥ አይችልም ከገባበት የወደደውን ነው የሚያረጋው ዳኛውን ግዜ በዚህ በመንኖርበት ምድር ላይ የሚይዝ ተጽኖ የሚያደርግ የድህነት መንፈስ ነው ሲገባ ሰውየው እንደሃ ያረጋል እና እነኚህ ማኒፑሌሽን ናቸው ተጽኖዎች ናቸው 3 ነገር ይሆናል አለ አንደኛው ምንድነው አንደኛው ምን ይላል ይዋረዳል እኔ አይደለም ያልኩት ሁለተኛውስ ይጎብጣል ሶስተኛውስ በሃያላን እጅግ ማለት ማንነት የለውም if you don't have nothing በዚ ተጽኖ ውስጥ ከወደክ ማንነትን ያጠፋል እግዚአብሔር የድህነትን ቀንበር ሰበረ ማለት በሌላ አባባል አንተን ወይም አንቺን አከበረ ማለት ነው አንድ ሰው አሜን አለ አለም አሜን እግዚአብሔር ቃል ሲናገር ባለጠጋ እንደ ልቡ ይናገራል ይላል ደሃ ግን የሰው ፊት ያያል ገና ማለት ካራክተር የሚሰልብ ከባድ ተጽዕኖ ነው አንድ እግዚአብሔር ሰው ባለፈውም ተናግሬ ያለው ለረያሌ ግዜ በድህነት የነበረ ሰው ድህነት እየሰራህት ቀይሮ መንፈሳዊ ከሆንክ ድህነትን እየሰበርክ ነው የምትቀይረው አሜን ሮሜ 12 ላይ ሊሰራ የማይወድ አይብ ላይ ይላል ለመብላታው እኔ ስለመብላት አይደለም ማወራው አልገባውም አንድ ሰው ልንገራችሁ የእግዚአብሔር ቃል ሲናገር ሊሰራ የማይወድ አይብ ላይ ይላል እኔ ስለመብላት አይደለም እንኳን ያመነ የለመነ ይበላል እናንተ እንደጃ እንኳንኳ ዛሬ ጠዋት እንዲህ ያላችሁን ወይ እንጀራ ምናምን ሰጣችኋል ሰው ለምኖም ይበላል እኔ ስለመብላት አይደለም እናገረው ስለ ስኬት ነው ስለ መትረፍረፍ ነው ይገባኛል ለሚል ሰው ካለ ብድግ ብሎ ይገባኛል ይበል አሜን አሜን ስለመብላት አይደለም እናገረው ነው አሁን ከዚህ ስትሄዱ ማይበላ ሰው የለም ካልበላችሁ እንደምትሞቱ ይታወቃል ማይበላ እኔ ስለመብላት አይደለም እናገረው ሊሰራ የማይወድ አይብላ ነው የሚለው እንጂ ስራን ከመብላት ጋር አገናኝ እንጂ ስለብልጽግና አይደለም የሚናገረው ብልጽግና ስፒሪት ነው ማን ነው አንድ ሰው የስኬት ቅባት ላይ ላይ እንዲመጣ ፈልጋለሁ የሚል ሰው እግዚአብሔር አምላክ እንዲቀባ ይፈልጋለሁ የሚል ሰው አልሰማም አንድ ሰው አልሰማም አርገው ነው እዚህ መጣ ነበር እዚህ ጋር የምትንበረከከው አንድ ሰው ጮ ይሳካልኛል ይበል የእግዚአብሔር ቅባት ሆሎ በኔ ላይ ይመጣል አጠገባቸው ያለውን ሰው ለመብላት ስራ ችግር የለም በሉት ባለጠግነትን ግን ላያመጣ ይችላል በሉት ብልጽግና ከቅባት ጋር ነው የሚገናኘው በሉት የእግዚአብሔር ቅባት ያገኛቸው በለጸጉ ነው የሚለው በሉ ምናልባት ይሄን ሰራለሁ ያናረጋለሁ በዛ ደግሞ እግዚአብሔር ያነሳኛል ብላችሁ ያላችሁ ሰዎች አንድ ቃል እናገራለሁ እግዚአብሔር አምላክ የሚያበለጽግ ቅባት በላያችሁ ላይ ያመጣል አሜን ስሙኝ አንዳንድ ሰዎች ከሀገር ውጭ ወጡ የተሻለ ኑሮ ነው እሚገርመው ነገር እዚህ ካለው ኑሮ በታች ስታተሳቸው የወረዱ ሰዎች በየቀኑ ነው ማገኛቸው ሰው አሜሪካን ሀገር ስላለ ሊሰራ ይችላል የሚሰራው ግን ለመብላት ነው እኔ የምናገረው ስለመትረፍረፍ ነው እጃ ደዲያ ካታቡ ሳፕሪዲያማ እዛ ሄዶ የተትረፈረፈ ሰው የለም አሁንም 24 ሰዓት እየሰራ ነው 1 ዶላር ለማግኘት እየዞረበት ነው እዚህ የምናገረው ስለመብላት አይደለም እግዚአብሔር አምላክ ስኬታማ የሚያደርግ ባለጠጋ የሚያደርግ በክብር የሚገልጥ ወደ መትረፍረፍ የሚያመጣ የእግዚአብሔር ቅባት በአንድ ሰው ላይ ዛሬ ይቀመጣል ነው ያልኩት እየሰራ ነው አዎ 10ም 20ም ያገኘ ነው እሱ የሥራው ጥይት ነው ይሄ በመጀመሪያው እግዚአብሔር አምላክ ሰዎችን ያገኘበት ነገር ነው በላቡ ወስተ ባላለ if you are doing something you can get የሆነ ነገር ታገኛለህ የሳምንትም ይሁን ይወር የሆነ ነገር ታገኛለህ ግን እሱ የኤፈርት ውጤት ነው የሥራው ጥይት ነው እኔ በሥራ ስለሚመጣው ነገር አለም ይያወራ ያለሁት እኔ በቅባት ስለሚመጣው ብልጽግና ነው እየነገርኩ ያለሁት አሜን እኔ እየነገርኩሽ ያለሁት በቅባት ስለሚመጣ ቅባት አሜን ቅባት ስለሚያመጣው የእግዚአብሔር በለጸገና አሜን እንዴት ብዬ እኔ አንድ ጊዜ
በየትኛው ቋንቋ በተጠቀም የበለጠ ይገባቸዋል ይጨንቀኛል አሁንም አዋጅ አሁንም ጆሮ ያለው ይስማ ሰርቶ ስለሚበላ ሰው አይደለም ማወራው ሊሰራ የማይወዳ ይብላ ይላል አዎ ስራ ለመብላት እኔ ለመብላት ግን የምትሰራው ስራ ላያበለጽግ ይችላል የሚያበለጽገው የእግዚአብሔር ጣት ነው አሜን የእግዚአብሔር በረከት ነው አሜን የእግዚአብሔር ቅባት ነው አሜን የእግዚአብሔር በረከት ባለጠጋ ታደርጋለች ሐዘኑንም በሱ አይጨምር የእግዚአብሔር ብሌሲንግ የሚለው በክሊላ ኮሜንታሪ የእግዚአብሔር ፓወር ይለዋል የእግዚአብሔር ፓወር የሚለውን ደግሞ የእግዚአብሔር አኖይንቲንግ ቅባት ይለዋል ቅባ ቅዱስ አንክሽን ይለዋል አንክሽኑ ምን ያረጋል ባለጠጋ ያረጋል ቅባ ቅዱስ ማለት ነው አንክሽን እያልኩ ያለሁት ስለቆፈርክ ትበላል ግጥም አድርጌ ነግራል ከሰኞ ጀምሮ መስሩ ስራል እኔ ስለሱ ያገባኝ እግዚአብሔር ግን ያለ ዛሬ የሚነካ ነገር አለ የሆነ ነገር ላይሽ ላይ ያርፋል አሜን የሆነ ነገር አንተ ላይ ያርፋል አሜን የሆነ ነገር ኮኔክት ያረጋል በዲቫይን ኢንካውንተር ሰዎች ባለጠጋ ይሆናሉ አሜን በኢየሱስም ዛሬ በላያችሁ ላይ ያገኛችሁ አሜን ጥሩ ነው አንዳንድ ሰው ሬር ነው በነገራችን ላይ እግዚአብሔር መከናውን ካልሰጠ ስራው ራሱ አያመጣም ምንም ነገር አያመጣም ቆሎ እየሸጡ አሁንም በየባሱም ይዞሩዋሉ ቆሎ ሸጠው ደግሞ ፋብሪካ ይከፈቱዋሉ ፋብሪካ ይከፈቱት እንዴት እንደሆነ ታሪካቸውን ጠይቅ የእግዚአብሔር ቅባት ነክቷቸው ነው የሚያዞሩ ነበሩ ሁለቱም ያዞራሉ ያኛው ዛው ያዞራ ነው ይሄኛው ደግሞ ፋብሪካ ከፍቷል አየክ ሲነካ ያአና ቪራ ደውባ ሳካዲያማ የገባው ሰው አለ እስቲ በኢየሱስ ስም እነኚህ ጆች የእግዚአብሔር እሳት ይረፍባቸው አናት ላይ አርግና አባቶይ ዛሬ ቀባኝ በል በድካም መኖር አልፈልግም በል ጌታ ሆይ ቀባኝ በል ባክህ ጌታ ሆይ ቀባኝ በድካም መኖር አልፈልግም በል በድካም መኖር አልፈልግም በድካም መኖር አልፈልግም በል በድካም መኖር አልፈልግም በድካሜ በሉ በድካሜ በልቻለሁ በልቻለሁ ጠጥቻለሁ ጠጥቻለሁ ነገር ግን ነገር ግን የሚያበለጽግ የሚያበለጽግ ቅባት ዛሬ በኢየሱስም የሚያበለጽግ ቅባት ያገኛቸዋል አሜን የሚያበለጽግ ቅባት ያገኛቸዋል አሜን የሚያበለጽግ ቅባት ያገኛቸዋል አሜን ስሙኝ ብልጽግና የአጋንንት የሰይጣን አይደለም ብልጽግና የእግዚአብሔር ነው አሜን መትረፍረፍ የእግዚአብሔር ነው አሜን ማግኘት የእግዚአብሔር ነው አሜን መትረፍረፍ የእግዚአብሔር የራሱ ነው አሜን አንድ ሰው ጮሆ አሜን ይበል አሜን ዘዳግም ምዕራፍ 8 ቁጥር 18 ላይ የእግዚአብሔር ቃል ሲናገር እግዚአብሔር አምላክ እንዴት አድርጎ እንደሚያበለጽግ ይናገራል ዘዳግም ምዕራፍ 8 ቁጥር 18 እስቲ አጠገባችሁ ያለውን ሰው እግዚአብሔር አምላክ በሉት የሚያበለጽግ ቅባት አለው የጌታ በረከት በሉስ አበልጻጊናት ታምናለህ ወይ በሉት አንተን በሉት የሚያበለጽግ የሚያበለጽግ በሉ የእግዚአብሔር ቅባት አለ ይሄ ቅባት ሲያገኝ በሉ ትበለጽጋለህ ጩሁና ትበለጽጋለህ በሉ ሁለት ጥቅስ ነው ማነበላችሁ አንደኛው መክብብ ምዕራፍ 5 ቁጥር 19 ላይ ያለውን ቃል ነው አንደኛው ደግሞ ዘዳግም ምዕራፍ 8 ላይ ያለውን ቃል ሁለቱም ቃል የሚናገሩት እግዚአብሔር ስለሚሰጠው ነገር ነው ዘዳግም መክብብ ምዕራፍ 5 ቁጥር 19 እግዚአብሔር ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ከርሷም ይበላና እድል ፈንታውን ይወስድ ዘንድ በድካሙ ደስ ይለው ዘንድ ማሰልጠኑ ይሄ የእግዚአብሔር ስጦታ ነው ይላል ሀብቴ ማስጦታ ነው ተናገሩ ብልጽግና የማስጦታ ነው አይሰማም በደም ተናገሩ የእግዚአብሔር የማስጦታ ነው የእግዚአብሔር መክብብ ምዕራፍ 5 ቁጥር 19 እንደውም ቁጥር ያለ እግዚአብሔር በልቡ ደስታን ስለሰጠው እርሱ የሕይወቱን ዘመን እጅግ አያስብም ይላል በልቡ ምን ደስታን ስለሰጠው ጌታ ኢየሱስ ክርስቶስ የተባረከ ይሁን የማነበው የእግዚአብሔርን ቃል ነው ዘዳግም ምዕራፍ 8 ቁጥር 18 ደግሞ የሚደንቅ ነገር ይነግረናል አንድ ሰው ጮሆ እግዚአብሔር ያበለጽጋል ይበል እግዚአብሔር ያበለጽጋል ተናገሩ ከዚህ በላይ እግዚአብሔር ያበለጽጋል ዘዳግም ምዕራፍ 8 ቁጥር 18 ነገር ግን ዛሬ እንደሆነ ለአባቶች ለማለውን የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉርበት ሰጥቷልና አምላክን እግዚአብሔርን አስብ ይላል
ለማከማቸት ምን ይሰጣል? ኃይል ይሰጣል። ማንንም ይሰጣው? እግዚአብሔር አምላክ እንደሚሰጥ የሚያምን ሰው ጮሆ አሜን ይበል። አሜን። መዝሙር 23 ላይ የነገርኳችሁ ገበታን ከቅባት ጋር ያገናኘው በሁለት ዳይመንሽን ነው። የሚዘጋጅ ገበታን በጠላት ፊት ራስን ዘይት ከመቀባት ጋር ያገናኘው ራሱ የሚዘጋጀው ገበታ ራሱ ያለ ቅባት ተጽዕኖ በፍጹም እጅ ላይ አይደርስም ማለት ነው። አንድን ሰው ዛሬ አይ ፊል ዲ አኖይንቲንግ እንደዚህ የነካውት ሰው ያ ሰው ቆፍሮ አይደለም ሰርቶማ ይበላል ቆፍሮ አይደለም ቆፍሮማ ይበላል እግዚአብሔር ግን ይሄንን ቅባት በላዩ ላይ ያመጣል። አሜን። ማና ቪያራሺ ክላቭሮጎቦዲያማ ያ ሰው ነኝ ነኝ። አሜን አሜን አሜን። የእግዚአብሔር ሰው ቤንሰን ዲያውስ የሚባሉ ሰው ኒ ታላቅ እግዚአብሔር ሰው እንዴ how the unction transfer how the anointing passes እንዴት እንደሚያልፍ ልንገራችሁ። ቤንሰን ዲያውስ የሚባሉ እግዚአብሔር ሰው ናቸው። ፕሌኑ ሞልቶ ዶማስቲክ ፍላይት ነው ሞልቶ መቀመጫ አጡ ለሪዘርቬሽን የተገኘው አንድ ሰው ሲገቡ አየና በጣም ቦታው ስለሞላ በሚቀጥለው ፍላይት መሄድ አይፈልጉም እሳቸው እና ያ ሰው እንደዚህ አያቸው ይሄ ሰው አያምንም አያቸውና እሳቸው እንዲቀመጡ እንዲሄዱ እኔ ግን በሚቀጥለው ፍሌን መጣለው አለ። ሰውየው በጣም ተደንቀው አንበረከኩትና እግዚአብሔር የሰማይን ጠል የምድርን ስብ ይሰጣል ብለው እጃቸውን እዛው ፍሌን ላይ ጫኑበት። የእግዚአብሔር መለኮታዊ ኃይል አለፈበት በሰውየው ላይ። በአሁን ሰዓት ላይ በአፍሪካ አንደኛ በአለም ስንተኛ እንደሆነ አላቅም ማልቲ ቢሊየነር ነው። ዳንጎቴ ይባላል ሲሚንቶ ቤት የምታስገቡት። ይሄ ሰው ሙስሊም ነው። እስከዛሬ ያወራዋል ሰውየው። እንደዚህ አደረኩኝ እጃቸውን ሲጭኑ የሆነ ኃይል አለፈብኝ። ከዛን ቀን ጀምሮ የማደርገው ሁሉ ተሳካልኝ ይላል። አሜን። ማን ነው እንቅባት የሚፈልግ ሰው? አሜን። ስማኝ በቅባት የሚያምን ሰው ብቻ እጆቹን ያሳየኝ። በቃ እኔ ቆፍሬ አይቻለሁ ቆፍሬማ በለው አው እኔም ፈልገው ግን መትረፍረፍ ነው የሚል ሰው እግዚአብሔር ለዚህ ቀን ጠርቶኝ ከሆነ ይቀባኝ ለብልጽግና ይቀባኝ ለከበረ ነገር ይቀባኝ የሚል ሰው ዛሬ በጌታ በኢየሱስ ክርስቶስም የእግዚአብሔር ቅባት ያገኛል። አሜን። የእግዚአብሔር ቅባት ያገኛቸዋል። አሜን። የእግዚአብሔር ቅባት አንድን ሰው ያገኛዋል። አሜን። እግዚአብሔር አምላክ የድህነትን ውርደት ይሰብራል ዛሬ። አሜን። የድህነትን ጎባጣነት ይሰብራል ዛሬ። አሜን። የድህነትን ተጽዕኖ ይሰብራል ዛሬ። አሜን። እግዚአብሔር አምላክ ሲመጣ በዚህ ቅባት እናንተን ማበልጠግ የሚችልበትን መለኮታዊ ኃይል እግዚአብሔር ያገናኛችኋል። አሜን። እንዴ አይነ ስብከት ሃይማኖት ቤት ውስጥ አይሰበክም። ምክንያቱም እናንተ አገራችሁ በሰማይ ነው። በሰማይ ነው። That's why በብዙ የጴንጤ ማህበረሰብ ውስጥ ሰብሮ የመጣ የወጣ ወይም የሚታይ ባለጠጋ ሰው አይታይ። እኔ እግዚአብሔር ረድቶኝ ብዙ የውጭ ሀገሮች አይቻለሁ። እኔ ግን የሚገርመኝ ነገር ወደ ምስራቅ ሲሄድ ነው አረቦቹ ጋር ሲሄድ ነው ምንድነው እንደዚህ ብርቅስቅስቅስ አርጎ የባረካቸው ነገር። አንድ ሰው እጆቹን ያንሳ። እኔ አንዲት እኔ እንደው ያው እግዚአብሔር ምስክር ነው እዚያውን እየሰማችሁ ያላችሁት ስብከት ለመስማት ነው የምትሰሙት ወይስ ደግሞ እግዚአብሔር አሁን እየቀባው ነው ወይም ቀባለው ያለውን ነገር አምናችሁ ቆራ አላቀም ነኝ። እግዚአብሔር ነው ያመናችሁ ሰዎች። እኔ ሰርቶ ስለመብላት አይደለም እናገረው እግዚአብሔር እያወራሽ ያለው ከዚህ ከመለኮት ዓለም የሚመጣ ቅባት ያግኝህና ያስፋፋ። አሜን። ያትረፍረፈ። እግዚአብሔር አምላክ ብልጽግና ይስጥ። አሜን። በጣም የሚያበሳጭ ነገር ድህነት ነው። ስንቶቻችሁ በሶርት ኦፍ ላይፍ በህይወት እጥረት ዝም ብላችሁ በቃ ብላችሁ ታቃላችሁ? እኔ ብያቃለሁ። ለምን ደብቃለሁ? አዎ
መራመድ እየፈለኩ መራመድ እንዳልችል የሚያደርገኝ ነገር ያበሳጨኛል። አይ ኖ ሊሚት የሰጠኝ ወይም ደግሞ የገደበኝ ነገር ምን እንደሆነ አቃለሁ። እግዚአብሔር አምላክ ግን ዛሬ ልክ እንደዚህ አይነት ህይወት የገጠማችሁ ሰዎች አምላኬ እግዚአብሔር በዚህ ቅባት ሰብሮ ያሳልፋችሁ። አሜን። እናንተ እየሰራችሁ እየበላችሁ የረካችሁ ሰዎች እናንተን አይመለከቱ። ስላገኘው 10000 ስላገኘው 20000 ስላገኘው 30000 ዮሬኮ ምናምን ብለ ነው አይመለከታችሁም። እናንተ ሰርታችኋል ወይ PhD ያላችሁ ወይ ደግሞ ስራችሁ ምን አልባት ታለንታችሁ ያንን ያህል አማውንት በወር እንድታገኙ ፈቅዶላችሁ ይሆን ይችላል። ምንም በለኝ ለምን 100000 አትለኝ? የሥራው ጥይት ነውሱ። እኔ ስለ ሥራው ጥይት አይደለም የተናገርኩት። ምንም ሥራ የለም አሁን ዝም ብሎ እግዚአብሔር በእግዚአብሔር መለኮታዊ የዘይት ቅባት ውስጥ ይንከር ዛሬ። አሜን። በቃ ነክሮ ያውጣ። አሜን። አሜን። በቃ ነክሮ ያውጣ። አሜን። የጆችህን ስራ ያንተን ነገር ሁሉ ከፍ ወደሚያረግበት ሻይን ወደምታረግበት የመለኮት ዓለም እግዚአብሔር አምላክ ሰብሮ ያውጣቸው። አሜን። ዛሬ እግዚአብሔር አምላክ በየትኛውም እጥረቶቻችሁ ላይ ገስቶ የሚወጣ የእግዚአብሔር ቅባት በላያችሁ ላይ ይምጣ። አሜን። ቅባት ማለት ባዶ ነገር የሚያመጣ ማለት ነው፣ የሚያበዛ ማለት ነው። ያቺ ባሏ የሞተባት ሴት ትዝ ትላችኋለች? እስኪ ምንም የለኝም በሉ እስቲ። እሷም እንደዚህ ምንም የላትም ስትጠየቅ፣ በቤቴ ምንም የለም ከባዶ የዘይት ማሰሮ በስተቀር ምንም የለም። እስቲ ጩሁና ምንም የለም በሉ። ምንም የለም። አሁን እግዚአብሔር ስለ ብልጽግና ሲያወራ ምንም ስለሌላቸው ሰዎች ነው የሚያወራው። እስቲ ምንም የለኝም በሉ። ምንም የለም። As simple as such like that. በቃ ሂጂ ከሰፈሩ ሁሉ ማድጋ ተዋሽ፣ በሩን ካንቺና ከልጆች በኋላ ዝጊ፣ አንሽና ገልብጩ። ምን ተረት አይመስልም? ተረት አይመስልም? ግን በዚህ ቃል ውስጥ የዘይት ፋብሪካ የሚያስከፍት የእግዚአብሔር መለኮታዊ ቅባት ግን ይያለፈ ነው። ይያለፈ ነው። ግን ሽጪ ከዛ ሂጂና አዳሽን ክፈይ፣ ሌላውንም አንቺና ልጆች ብሉ የሚያስብል ነገር ግን ይያለፈ ነው። ግን ተረት ይመስላል። ይሄ ነገር በመቆፈር የሚመጣ አልመሰለኝ። ይሄ ነገር በእግዚአብሔር መለኮታዊ ቅባትም ይመጣ ነው። አሜን። ይያወራ ያለውት ቆፈረ ስለምታገኘው ደሞዝ አይደለም። እግዚአብሔር አምላክ ይያወራ ያለው በቅባት ስለምትቀበለው ብልጽግና ነው። አሜን። እግዚአብሔር አምላክ የድህነትን ቀንበር ይሰብራል ዛሬ። አሜን። ያገኘኝ የሚል ሰው አለ? አንተ እኔኮ እኔ ወይኔ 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 ጌታ ሆይ። አንዳንድ ሰው አልገባውም። ያው እግዚአብሔር ምስክሬ ነው። ያቤጽ ምን ቢገባው ነው ተንበርክኮ አቤቱ መባረክን ባርከኝ አገሬንም አስፋ። ብልጽግናን ከእግዚአብሔር የለመነ ጀግና ሰው ሳይቆፍር ቀርቶ መሰለ። እግዚአብሔርም የለመናውን ቃል ሰማው። ወደ ግራም ወደ ቀኝም ወደ ፊትም አሰፋው። እንዴት አርጎ አሰፋው? በቅባቱ አሰፋው። አንዳንድ ሰው እንደ ልቡ ክፋት ነው እግዚአብሔር የሚመልስለት። His life will never change. በፍጹም አይቀየርም። ይወጡ ኦቤይ የሚያረክ የሚቀበል የሚታዘዝ ና ሲለው የሚመጣ አይን ላይ ጭቃ ቀባሃለሁ ሲለው ቀባኝ የሚል ሂድና በሰለዮም ታጠብ ሲባል ሄዶ የሚታጠብ ሰው እያየ ይመጣል። አሜን። እንዴ ሊፈውሰኝ ጭቃ አትቀልድ ማይል ሰው ማስተር አንደርስታንዲንግ ነው። አንዳንድ ሰው ማስተር ነው በአንደርስታንዲንግ ይገባዋል ቶሎ። ሞኝ ወንድሜ አንሳ። እግዚአብሔር ሚለን ለማረክ God is going to prosper you። በቃ እግዚአብሔር አምላክ ዛሬ በዚህ በያስከው ነገር ያበለጽጋል ካል ትበለጽጋል። አሜን። Finished Rika Diva Sopra Diamasapa የመጣው ለዚህ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የያሽው ነገር ላይ የእግዚአብሔር ቅባት ያርፋል። አሜን። ያቺ ማድጋ ይዛ ሄደች። ያቺ ዘይት ባዶ ዘይት ባዶ ማድጋ ይዛ ሄደች። እየሞላላት መጣ። አንተ ደግሞ የያስከው ነገር በእግዚአብሔር እሳት በኢየሱስ ስም አሁን መነካት ይጀምራል። አሜን።
አጥተው ረጭተው ተቀብተው ለብሰው አይወለናል ምን ማርገው አላቀም ግን በናዝሬቱ ጌታ በኢየሱስም የእግዚአብሔር መለኮታዊ ቅባት የሚያበለጽ ቅባት የሚያከብር ቅባት ከስራ የሚበልጥ ከመቆፈር የሚበልጥ እንዲሁ የሚያበለጽ የእግዚአብሔር መለኮታዊ ኃይ በኢየሱስ ክርስቶስም በእያንዳንዳችሁ ላይ ይመጣል አሜን ያዘው ብድግ አርግና ያዘው ሪካስታልቪና ማሪቫ ዲያማ አይ ፕሬ በናዝሬቱ ጌታ በኢየሱስም የሁሉ ሺህ ህዝብ በኢየሱስም ዛሬ የብልጽግና ቅባት በላዩ ላይ ይመጣል አሜን በኢየሱስም የስኬት ቅባት በላዩ ላይ ይመጣል አሜን በኢየሱስም የመትረፍረፍ ቅባት በላዩ ላይ ይመጣል አሜን በኢየሱስም የሚያትረፈርፍ የእግዚአብሔር ኃይል ያገኛል አሜን ያዙ ብድግ አርጉና ለሃርዲቫ ሾሊባር ኒቫ ሳክሊ ፕራዲያማ እንደ መንጎና ጸፈ ያደረኩት በጆቻቸው ያዘችሁትን እንደ መሸጋገር ያደረኩት አሜን የእግዚአብሔርን ሐሳብ ለመቀበያ ያደረኩት አሜን የጥበብን ሚስጥር መቀበያ ያደረኩት አሜን የቅባትን ኃይል መቀበያ ያደረኩት አሜን በኢየሱስም በላያችሁ ላይ ነው አሜን አንሱ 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 some of you are going you already receive you will see ታይዋለ አንተ ራስህ ታይዋለሽ አንቺ ራስሽ የእግዚአብሔር ቅባት አርፎበታል አሁን አሜን ይሄንን ምናልባት እኔ ለእያንዳንዱ ማድረግ የማልችለው ነገር እግዚአብሔር አምላክ አሁን እንደሰጠኝ እንደ ቃሉ አድርገሽ ከሆነ የያስከው ጃኬት ይሁን ሹራብ ይሁን ማህረብ ይሁን ውሃ ይሁን ምን እንደሆነ አላቀም በኢየሱስም የብልጽግና ቅባት አርፎበታል አሜን አይርሰ ተከ አይርሰ ተቀበል በጌታ በኢየሱስ አይርሰ ረሰ ላይ ላይ አርገው ከፈለክ ላይ ላይ አርገው ከፈለክ ረሰ አስለቱ ጌታ በኢየሱስ አሜን ረሰ ተከ ረሰ ረሰ ኢየሱስም ተቀበሉ ተቀበሉ በጌታ በኢየሱስ ሪሲ ተቀበሉ የእግዚአብሔርን ሰዓት ሪሲ ዳት ዘ ፓወር ዳት ዘ ፓወር ዳት ዘ ፓወር ዳት ዘ ፓወር የእግዚአብሔር ኃይል የእግዚአብሔር ኃይል የእግዚአብሔር አሜን አሜን የእግዚአብሔር ኃይል አሜን ያርገው ላይ ላይ ያርገው ያስከውን ነገር ላይ ላይ ያርገው የሽውን ጨርቅ ያስከውን ላይ ላይ አናት ላይ ያርገው ወራ ካታ ፓራብ ሪሲ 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 touch them holy spirit amen touch them touch them touch them ንካቸው በጌታ በኢየሱስ ስም ንካ አንድን ሴት ንካ አንድን ወንድ ንካ አንድን ሰው ንካ በሮች ይከፈቱ አሜን አሜን የውጭ ሀገር በር ይከፈት አሜን የስራ በር ይከፈት አሜን የገንዘብ አቅጣጫዎች ይከፈቱ አሜን የብልጥግና ላይን ይምጣ አሜን እግዚአብሔር ከፍ የሚያርግበት አሜን እግዚአብሔር የሚባርክበት አሜን ያንድ ሰው ደጆች የሚከፈቱበት አሜን በኢየሱስ ስም ቅባት አሜን አስከፍታለሁ አስከፍታለሁ አሜን አስከፍታለሁ አሜን አስከፍታለሁ አሜን አስከፍታለሁ አሜን አስከፍታለሁ አሜን ማንያ ሮቫሲያካ many of them የወደቁ ሰዎች አሉ it is a sign ምልክት ነው ላንቺ ምልክት ነው ናንቺ ላንተ ምልክት ነው ስማኝ ምንም እየሰራ ነው የምትሰራው ደሞዝ ለመቀበል ነው እኔ ግን አሁን እግዚአብሔር አምላክ ላይ ላይ ያመጣው አንተን ያለ ምንም ስራ የሚያበለጽ ቅባት አርፎባ አሜን የሃይማኖት ሰባኮች አልገባቸው ማይ ስለ ብልጽግና ስናወራ ስለ ስራ ምናወራ ይመስላችኋል we don't speak about job ስለ ስራ አይደለም ይያወራን ያለ ነው እኔ ስለ ስራ አይደለም ስራ ለመብላት እኔ ያልኩ ያለው ስለ ስራ አይደለም የእግዚአብሔር የሚያበለጽ ቅባት In the name of Jesus. Amen. በናዝሬቱ ጌታ በኢየሱስም በላያችሁ Amen. በኢየሱስም በላያችሁ ላይ ይረፍ Amen. በኢየሱስም እንዴት እንደሆነ አላቀም ነገር ግን አንድ ሰው ያፈራል Amen. አንድ ሰው ይሳካለታል Amen. እኔ ቆፍረሻል አልኩም ግን ይሳካልሃል Amen. እኔ ሰርተሃል አልኩም ግን ትበለጽጋለህ Amen. የእግዚአብሔር ጸጋ የእግዚአብሔር ብልጽግና የእግዚአብሔር በረከት ራሱን ብልጽግናን በላይ ላይ ሆኖ ያረጋል Amen. አንድ ሰው ጮሆ ተደረገ ይባል ተደረገ
ምንም እቅድ እንዳታወጣ አሁን ከዚህ በኋላ ተቀብያለሁ እንትን ሰርቼ እንዳታወጣ እግዚአብሔር አምላክ እንዴት እንደሆነ አላቀም በፊታችን ባለው አመት ውስጥ ከዚህ በፊት ሆነህ ማጣቀው ነገር ሆነ ታገኛለህ አሜን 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 ከዚህ በፊት ሆነሽ የማጣቀው ነገር ሆነሽ ታገኛለህ አሜን ልክ እንደ ዳዊት ማለት ነው ዳዊት ሆኖ ነው ያገኘው እኔ ከአባቶቼ ከብትና መንጋ ኋላ ሲሄድ ነበርአለ እግዚአብሔርም አንተ ከከብቶች ኋላ ስትሄድ ነው ያገኘዋል እ ስምን ከታላላቆች ስሞች ተርታ አደረኩታል ከዛ በኋላ ድንገት ሲያዩ እግዚአብሔር አምላክ ራሱን እንደዚህ እንዳረጋው አወቀ ከዛ ድንገት ራሱን ሲፈትሽ ከረኝነት ወደ ንጉስነት ከባዶነት ወደ ሙላት አሜን ከዛ እንደዚህ አለ ለዚህ ያደረስከኝ እኔ ማን ነኝ ቤቴስ ምንድነው ድንገት ነው ራሱን ያገኘው አንድ ሰው አይ ፕሮፌሳይ ትንቢት እናገራ ፕሮፌሳ ድንገት ራሱን ተለውጦ ያገኘዋል አይርስ ድንገት ከባዶነት ወደ ሙሉ ስፍራ ያመጣዋል አሜን ድንገት ከድህነት ወደ ብልጽግና ያመጣዋል አሜን ድንገት ከጉድለት ወደ ሙላት ያመጣዋል አሜን ድንገት ራሱን ከፍታል ያገኘዋል አንድ ሰው ድንገት ራሱን ያገኘዋል አሜን ድንገት ክብር ላይ ያገኘዋል አሜን ከዛ ድንገት ስታስብ በቤት ክራይ ስትኖር የነበረው ቤቶች ቤት አይደለም ቤቶች አሜን እ በለሳት ጨሪ ታክሲ ይያልክ ምትኖረው ሰዎች የትኛው ልንዳ የኛው ድንገት ነው ግን ራስ አሜን አራቢያ ዱብራ ሻካሪቫ ሶፕሬቬዴ ባሳብ ተቀበሉ በኢየሱስም ተቀበሉ ተቀበሉ በኢየሱስም ተቀበሉ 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 በጌታ በኢየሱስም ተቀበሉ በጌታ በኢየሱስም ተቀበሉ በጌታ በኢየሱስም ተቀበሉ ድንገት አሜን ራስህን ትላንትና ላይ ሳይሆን ዛሬ እግዚአብሔር ካገኘ በኋላ የተቀበልከው ክብር ውስጥ ራስን ታገኛለህ አሜን ከዛ ዘማሪ ትዘምራለህ እዚህ ደርዛለሁ በያስብ ያላውቅ ከቶ ባኔ ጉልበት የሚቻል አይደለ የሚሆን አይደለ ከዛ ትል ገርማል ይገርማል ያረክል ይገርማል ገርማል ማን አስቦት ያውቃል ያው እኔ አሁን አስቤ አላቀም ትላንትና ላይ ቆሜ ሳስበው የዛሬውን ሰው ሳስበው እንደዚህ አስቤ አይደለም በእውነት እኔ አላሰብኩት ከዚህ በለጠ የሚሉ ሰዎች አሉ እዚህ ውስጥ አሜን እዚህ ቦታ እዚህ ከፍታ ላይ እዚህ ክብር ላይ እኔን ይገርማል ይገርማል ያረክለ ይገርማል ማን ተብቆ ያውቃ ትላለ ዘምር እዚህ ደርዛለሁ በያስብ ያላውቅ ከቶ ባኔ ጉልበት የሚሆን አይደለ የሚቻል አይደለ ጆቻችሁን አንሱ ይገርማል ይገርማል ያረገለ ይገርማል ማን ተብቆ ያውቃ አንድ ሰው ይሄ ዝማሬ አፉ ላይ ተሰጦ ዛሬ አሜን እኔ አላቅም ግን some of you already receive አንድ ሰው ጮሆ ተቀብያለሁ ይበል ተቀብያል የተቀበለ ሰው ጮሆ ተቀብያለሁ ይበል ተቀብያል እኔ አላሰብኩትም ይሄ ቃል ያንተ ይሆናል አሜን እግዚአብሔር ብዙ ጊዜ አስገራሚ አምላክ ነው ታቃላችሁ ያዕቆብም እንዲህ አለ ፊትህን አያለሁ ብዬ አስቤ አላወኩም አላሰብኩም ማለት ግን ፊትህ አሁን እንደ እግዚአብሔር ፊት ሆነልኛል በመረት ናቅፈን የተቀበልከኛል እኔ በቃ ሁሌ ሞታለሁ ብዬ ነበርአል ያዕቆብ በቃ እንደዚህ ነው የሚያርገው እግዚአብሔር እጆቻችሁን አንሱ እኔ ላንድ ሰው አያለሁ አማኛለ የእግዚአብሔርን ክብር ሳላይ አይሞልትም የሚል ሰው አሜን አማኛለ ሳልባረካል ደም የሚል ሰው አሜን አማኛለ ሳይሳካልኛል ወጣም የሚል ሰው አሜን ስለተከታተላችሁን እናመሰግናለን ያኑንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ
ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ